እነዚህ 3D ፕሪንተር ማሽኖች ቦታ የማይወስድ ቤታቸው ውስጥ ሆኖ እንደ ፓርት ታይም መስራት ይችላሉ። አንዴ ካዘዝከው በኋላ ራሱ እስከሚጨርስ ድረስ አንተንም አይፈልግም። ራሱ ሲጨርስ ያቆማል። አመራረታቸውንም እናስተምራለን። አመራረቱንም ተምረው ራሳቸውን ማምረት መጀመርም ይችላሉ ማለት ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ እዚህ ጋር ከጎኔ እንደምታዩት በጣም ውብና ሳቢ የሆኑ ዲዛይኖችን እየሰራ የሚያወጣልንን ማሽን ላስቃኛችሁ ነው የመጣሁት። እዚህ ጋር ስታዩ እነዚህ በጣም ውብ የሆኑ እቃዎች በምን አይነት ሁኔታ ሊሰሩ እንደሚችሉ እህታችን የምታሳየን ይሆናል። ፕሮግራማችንን ከመጀመሪያ እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተቀላቀሉን እያለን ይህን ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ። ሰላም እህታችን። ሰላም እንዴት ነሽ? እግዚአብሔር ይመስገን። እንግዲህ ዛሬ በሚሊኒየም አዳራሽ በኢትዮጵያ ታምረት ፕሮግራም ላይ የተገኘ ነው። እንደናንተ አይነት የስራ ማስጀመሪያ ማሽነሪዎችን ይዘው የመጡ ድርጅቶችን ለመቃኘት ነው። እዚህ ጋም ደግሞ እናንተን ስላገኘን ደስ ብሎናል። ራስሽን ከማስተዋወቅ ጀምረሽ የምትይዟቸውን ማሽኖች ብትነግሪ። እሺ፣ እኔ ሳራ እባላለሁ። ይዘን የመጣ ነው ደግሞ ዛሬ እዚህ 3D ፕሪንቲንግ ማሽኖች እንዲሁም ደግሞ ከንብ ቀፎ ጋር የተገናኘ ደግሞ የንብ ቀፎን ዘመናዊ ማድረግ ላይ የሚሰራ ዲቨሎፕመንት ላይ ያለ ሌላ ስራም ይዘን መጥተናል። ከዛ በተጨማሪ ደግሞ ለልጆች በሰመር የምንሰጠው ከአርቲፊሻል ኢንተለጀንስ ጋር በተገናኘ የምንሰጠው ትሬኒንግ አለ። እሱንም ፕሮሞት ለማድረግ ነው በዚሁ የመጣ ነው። በጣም ጥሩ። እሺ፣ ከዚህ ጋር ብንጀምር እነዚህን እቃዎች የሰራችሁት በምን ማሽን ነው? እነዚህ 3D ፕሪንተር ማሽኖች ከውጭ ኢምፖርት የሚደረጉ ናቸው ማሽኖቹ እና እነዚህ 3D ፕሪንተር ማሽኖች መጀመሪያ በኮምፒውተር 3D ሞዴሎችን ከሰራን በኋላ ጂኮር ተቀይሮ ይሰጣቸዋል። ከዛ እነዚህ የምታያቸውን ፍላመንቶች ተጠቅመው ፕሪንት አውቱን እነዚህ የምታያቸውን ነገሮች ያመርቱልናል ማለት ነው። እና እነዚህ ፍላመንቶች ደግሞ ከዚህ ከውጭ ኢምፖርት ከሚደረጉት በተጨማሪ ሀገር ውስጥ ከሃይላንድ ሪሳይክል ተደርጎ መጠቀም ይችላል። እነዛን ሪሳይክለር ማሽኖች ደግሞ እኛ ጋር አሴምብል አድርገን እንሸጣለን ማለት ነው። ዋው በጣም ደስ ይላል። እንደውም ግብአቱንም እዚህ ፕሮሰስ ማድረግ መቻል እንድንችል ስለምታደርጉን በጣም ጥሩ ነው። እነዚህን እቃዎች እንግዲህ አሁን ላይ እንሽጥ ብንል እዚህ ጋር እኛ ራሱ እያየን ሽጡልን ያሏችሁ ሰዎች አሉ፣ እነዚህን የሚያማምሩ እቃዎች። ስለዚህ እነዚህን እቃዎች ለመስራት ምን ምን ያስፈልገናል? መጀመሪያ እንደነገርኩ መጀመሪያ ሞዴሊንጉ ነው የሚቀርመው። 3D ሞዴሉ ይቀርማል። 3D ሞዴል ካደረገን በኋላ እነዚህን እቃዎች በዚህ ማሽን ፕሪንት እናደርጋቸዋለን ማለት ነው። ወደ ገበያ ሲቀርቡ ደግሞ ያው የፕሪንቲንግ ሰርቪስ የፕሪንቲንግ ቻርጅ ይኖራቸዋል ማለት ነው። ያው ለፕሪንቲንጉ በግራም ነው እንትን የሚባለው የሚታሰበው በግራም ከ15 ብር እስከ 20 ብር ድረስ ቻርጅ እናደርጋለን ማለት ነው። ማሽኖቹ ደግሞ በተመጣጣኝ ዋጋ ነው የሚቀርቡት። በጣም ጥሩ። እነዚህ ማሽኖች አይነት አላቸው ወይስ እንደዚሁ አይነት ብቻ ነው ያለን? አለ ማሽኖቹ አሁን ይሄኛው የምታዩ ኢንደር ፕሮ ይባላል። 50 ሚሊ ሜትር ፐር ሰከንድ ማምረት ይችላል። ያኛው ኢንደር ነው፣ እሱ እስከ 100 ሚሊ ሜትር ፐር ሰከንድ ያመርታል። ሳይዛቸው አንድ አይነት ሆኖ ስፒዳቸው ላይ ነው የሚለያዩት ማለት ነው። ከነዚህ ደግሞ በስፒድም የሚሻሉ በሳይዛቸውም የሚሻሉ ማሽኖች አሉ። አሁን የነዚህን ሳይዝ ካያቸው 22 በ22 ሆኖ ከፍታቸው 25 ሴንቲሜትር ድረስ ማምረት ይችላሉ። ከፍ የሚሉት ደግሞ 45 በ45 ሆኖ ሄታቸው እስከ 50 ሴንቲሜትር ድረስ ያሉትን ነገሮች ማምረት ይችላሉ። የሚሰሩ ሞዴሎችን ማምረት ይችላሉ ማለት ነው እነዛኞቹ። ኦኬ በጣም ጥሩ። ይሄኛውን አሁን በየትኛው ማሽን ነው የሰራችሁት? ይሄኛው ከፍ ባለው ማሽን ነው የተሰራው እና እነዚህኞቹን ግን ትንንሾቹን በእነዚህ መስራት ይችላል። ከፍ ያሉት ማሽኖች በስፒዳቸው እንዲሁም ደግሞ ትልልቅ ሞዴሎችንም ለመስራት ስለምንጠቀምባቸው ማለት ነው። ስፒዳቸውም ፈጣን ስለሆነ እነሱም ፕሪፈር ይደረጋሉ ለትልልቅ ሞዴሎች ማለት ነው። በዛ ነው። ስለዚህ ይህንን ስራ ለመስራት የመጀመሪያው መስፈርት ሞዴል ዲዛይን ማድረግ መቻል ነው። ዲዛይን መጀመሪያ 3D ሞዴሊንግ ስኪል ያስፈልጋል። በምንድን ነው የምንሰራው? 3D ሞዴሎችን በምን አይነት ሶፍትዌር ነው የምንሰራው? ምንስ አይነት ስልጠና ያስፈልገናል? እሱንስ እንዴት ማግኘት እንችላለን? ከ3D ሞዴሊንግ ጋር በተገናኘ በተለያየ ጊዜያት የምንሰጣቸው ትሬኒንጎች አሉ። ኮርሶችን አዘጋጅተን እናስተምራለን። ከዛ በተጨማሪ ደግሞ ራሳቸውንም ዩቲዩብ ምናምን እያዩ መማርም ይችላሉ። ስኪላቸው ማዳበር ይችላሉ። ያው የሰውም የራሱ ጥረትም ስለሆነ ማለት ነው። ስኪል ማዳበር ላይ ስንመጣ መጀመሪያ ሞዴሊንጉ ነው የሚቀርመው ነው የምንለው እኛ።
እሺ በጣም ጥሩ። ሞዴሊንጉን ቻልኩኝ፣ እቃውን ልገዛ ብፈልግ ይሄኛውን ማሽን በምን ያህል ብር ነው የምገዛው? ይሄኛውን ማሽን በምን ያህል ብር ነው የምገዛው? ይሄኛው ማሽን 60 ሺህ ብር ነው። 60 ሺህ? አዎ በ60 ሺህ ብር ይሄን ገዛለሁ። ግብአቱን በምን ያህል ብር ገዛለሁ? ግብአቱ ኢምፖርት የሚደረገው እንደነገርኩ ነው። ይሄ ኢምፖርት የሚደረግ ማለት ከሃይላንድም ሪሳይክል ማድረግ ይችላል። ኢምፖርት የሚደረገው 4500 ብር ነው 1 ኪሎ ግራም አንዱ ፍላመንት ማለት ነው። ይሄ ደረቁ፣ ፍሌክሲብሉ ደግሞ 6200 ብር ነው። ኦኬ የሁለቱ ልዩነት ምንድነው? ይሄኛው ደረቅ ነው፣ ያኛው ፍሌክሲብል ነው። ፍሌክሲብል ሊሆኑ ስራዎችን ለመስራት ያኛው ነው የሚመረጠው። ይሄ ደረቁ ደግሞ ከሃይላንድም ሪሳይክል መደረግ ይችላል። ሪሳይክለር ማሽኑን ደግሞ እኛ ጋር አሴምብል አድርገን እንሸጣለን። እሱም ዋጋው 45 ሺህ ብር። 45 ሺህ ብር። ይሄንን ራሱን ከሃይላንድ ከወዳደቀ ሪሳይክል አድርገን መስራት የምንችልበትን በጣም ጥሩ ነው። እሺ ስለዚህ ይሄንን ማሽን እኔ በመጀመሪያ በ60 ስንት ነው ያልሽው? በ60 ሺህ ብር ማሽኑን ገዛለሁ። ፊላሜንቱን የሀገር ውስጡን እንኳን ባልጠቀም የውጭውን እስከ ስንት ገዛለሁ? 4500። ስለዚህ በ64500 ብር ይሄን ቢዝነስ መጀመር እችላለሁ ማለት ነው? አዎ ይቻላል። ይቻላል። እንደምታየው 3 ፌዝ ምናምን አይደለም፣ በሲንግል ፌዝ በኖርማል ማከፋፈያ መጠቀም ይችላሉ። ያን ያህል ቦታም አይወስድም። ቤታቸውም ውስጥ ሆነው እንደ ፓርታይም መስራት ይችላሉ ከፈለጉ። ስራቸውም ላይ እንዳለ አንዴ ካዘዝከው በኋላ ራሱ እስከሚጨርስ ድረስ አንተንም አይፈልግም። ራሱ ሲጨርስ ያቆማል። እንደዛ መስራትም ይችላሉ፣ መጀመርም ይችላሉ። ከነዚህ ማሽኖች ተጨማሪ ደግሞ ሲኤንሲ ማሽኖችንም እያመረትን እንሸጣለን። አመራረታቸውንም እናስተምራለን። አሁን የሚጀመሩ የሲኤንሲ ማሽን አመራረት ስልጠናዎች አሉ፣ ለአንድ ወር የሚቆዩ ስልጠናዎች። አመራረቱንም ተምረው ራሳቸውን ማምረት መጀመርም ይችላሉ ማለት ነው። በጣም ጥሩ ነገር ነው እየነገርሽን ያለሽው። ኢቭን ማሽኖቹን ወደ ማምረት መግባት ለሚፈልግ ራሱ ስልጠና መስጠት መቻላችሁ ይሄ ትልቅ እድል ነው ለቤተሰቦቻችን። ይህንንም ስንጠቅም ደስ እያለን ነው። እነዚህን የሚያማምሩ እቃዎች እዚህ ጋር አይተናል። ስለዚህ በ3ዲ ፕሪንተር ማሽን ምን መስራት ይቻላል? በ3ዲ ፕሪንተር ማሽን እንደዚህ ጋር ነው የምታያቸው። አሁን ይሄኛው ለላምፕ ሼድ ታስቦ የተሰራ ስራ ነው። ላምፕ ሼዶችን መስራት ይችላል። ከዛ በተጨማሪ ደግሞ እነዚህ ጊሮች አሉ፣ የስፔር ፓርት የፕሪንተር ሊሆን ይችላል፣ የመፍጫ የተለያዩ እዚህ አገር ውስጥ የማናገኛቸው ከውጭ ኢምፖርት የሚደረጉ ጊሮች አሉ እና ገበያ ላይም ውድ ናቸው። እነሱን እዚሁ በቀላሉ ሞዴል አድርገን አምርተንም ወደ ገበያው መቀላቀል እንችላለን ማለት ነው። ከቀላሉ ስንጀምር ኪቼኖች አሉ፣ የተለያዩ ስታምፖችንም መስራት እንችላለን። የተለያዩ ቅርጾችን በዚህ እያመረትን ወደ ገበያው ማቅረብ እንችላለን ማለት ነው። እሺ በጣም ጥሩ፣ በጣም ደስ ይላል። ስለዚህ ምናልባት አሁን እዚህ ጋር ስናይ የተለያየ ከለር ያላቸው አይነት ነገር ነውና የተለያየ ከለር ያለው ሎጎ ነው እያየን ያለ ነው። ይህንን ከለር እንዴት ነው ልታመጡ የምትችሉት? እነዚህን ከለሮች አሁን ፍላመንቶቹን አንዴ መጀመሪያ አንዱን ታመርታለህ፣ ከዛ ፍላመንቱን እየቀየርክ ማምረት ትችላለህ። ኢዚሊም ደግሞ ስፕሬም ይቀበላሉ። እንደዛም እያደረግ ማምረትም ትችላለህ፣ የተለያዩትን ከለሮች ማለት ነው። እንደዛ በቀላሉ መሰራት ይችላሉ ማለት ነው። እነዚህ ነገሮች ከፈለኩ በፓርታ ላይ ተሰርተን አሴምብል ማድረግም ትችላለህ። እሺ በጣም ጥሩ። ስለዚህ እስኪ አሁን እነዚህን ነገራት የሚያመርተው ማሽን በትንሹ ብታሳየን አጠቃቀሙ ላይ ምናምን። እሺ አሁን ይሄ ማሽን አሁን ዶም ፕሪንት አድርጎ ጨርሶ ነው እና በዚህ በኩል ፕሪንተር ማዘዣው አለ። ሚሞሪም ይቀበላል። ከኮምፒውተርም ጋር መገናኘት ይችላል። ከዛ መጀመሪያ በኮምፒውተር ያመጣነውን ፋይል ወደዚህ ካስገባን በኋላ ፕሪንቱን እናዘዋለን ማለት ነው። በዛ በኩል ፕሪንቱን አዘን አንዴ ካዘዘን በኋላ እሱ ይሄንን እያቀለጠ እየተንቀሳቀሰ ያዘዝነውን 3D ሞዴል አድርጎ ያወጣልናል ማለት ነው። እሺ ምናልባት እዚህ ማሽን ላይ ሊበላሽ ይችላል ብለሽ የምታስቢው ቅያሪ ይፈልጋል ብለሽ የምታስቢው አጠቃቀም ስህተት ቢፈጠር ይበላሻል የምትይው ነገር ምንድን ነው? ያው አጠቃቀማቸው ላይ መጀመሪያ ትሬኒንግ ሰቃለን እንዳልኩ፣ ግን ኢንኬዝ እንኳን የሆነ ነገር ቢበላሽ የ1 አመት ጋራንት አላቸው ማሽኖቹ። ሜንቴናንስ እንኳን ቢያስፈልጋቸው እኛ ጋር መጥተው ኢዚሊ ሜንቴን ማስደረግ ይችላሉ ማለት ነው። በጣም ጥሩ፣ በጣም ደስ ይላል። እሺ እህታችን እንግዲህ ይህንን ማሽን ወደድ ነው ገዛን፣ ስልጠናውንም ሰለጠንን፣ ወደ ስራው ገባን። በዚህ ማሽን ተጠቅመን ምን ያህል ትርፍ ልናገኝ እንችላለን? አሁን እነዚህ ማሽኖች ሲገዙ ይሄኛው 60 ሺህ ብር ሊገዛ ይችላል። አንዱ ፍላመንት 4500 ብር ነው። አሁን አንዱ ፍላመንት ማለት በግራም 4 ብር ከ50 እንደማለት ነው። ፕሪንት በሚደረግበት ሰዓት ግን በግራም ከ15 ብር እስከ 20 ብር ነው ቻርጅ የሚሆነው። ስለዚህ እዛ ላይ ትርፍ ማግኘት ትችላለህ ማለት ነው። ስለዚህ ከግራም ከ10 ብር በላይ እናገኛለን።
ከ10 ብር በላይ ማግኘት ይችላል። እዛ ላይ ያንተ ያው የጉልበትም እንትን አለ ሲቀጥል የኤሌክትሪክ ኮስቶች ሊኖሩ ይችላሉ፣ ግን ትርፋማ ነው የምትሆነው ማለት ነው። የሚገርም ነው። ስለዚህ በግራም የተጣራ ገቢ በራሱ 8 ብር 7 ብር ብናገኝ በግራም በጣም ጥሩ ነው የሚሆነው። አዎ በደንብ ፕሮፊታብል የሆነ ቢዝነስ ነው። ኦኬ ምን ያህል ታውቋል ይሄ ማሽን በዚህ ሀገር? አዎ በደንብ ይታወቃል ብለን አናስብም። ያው አሁን ላይ ግን በደንብ 3D ፕሪንቲንግ አይዲያውን በደንብ እየተስፋፋ ስለመጣ በደንብ አሁን በደንብ ፕሮሞት እየተደረገ ያለ ነገር ነው። ኦኬ በጣም ጥሩ። ምናልባት ለማጠቃለል ያህል ለቤተሰቦቻችን የምትነግሪልን ነገር ካለ ንገሪልንና እናጠቃለን። እሺ ያው እነዚህ 3D ፕሪንቲንግ ማሽኖች በመጠቀም የተለያዩ ነገሮችን ማለት አሁን እነዚህ ጊሮችን ብታይ ፕሮብሌም ነው እዚህ ሀገር ውስጥ የማይገኙ የፕሪንተር ጊሮች ምናምን ነገር በነዛ ጊሮች ምክንያት በነዚህ በጥቃቅን ጊሮች ምክንያት የሚቆሙ ማሽኖች ሊኖሩ ይችላሉ። እነዛን ነገሮች ግን እዚሁ ተመርተው ፕሮብሌም ሶልቭ አደረገ ማለት ነው እና ወደ ገበያው ሲቀላቀሉ የተለያዩ ያልታዩ ፕሮብሌሞች ሊኖሩ ይችላሉ። በእነዚህ ሶልቭ ሊደረጉ የሚችሉ እነዛን በማምጣት ወደ ገበያው መቀላቀል ይችላሉ እንላለን። በጣም ጥሩ። አድራሻችሁን ብትጠቅሱልንና ቤተሰቦቻችን ሲፈልጓችሁ እናንተን ደውለው እንዲያገኙ በአካል መጥተው እንዲጎበኛችሁ ብናደርግ። እሺ አድራሻችን ቦራ ኪድስ ሞል ግራውንድ ፍሎር ቁጥር 5 ላይ እንገኛለን። እዛ ቢመጡ ያገኙናል። ሮቦክስ ሮቦቲክስ ኤንድ ኤአይ ሴንተር ማለት ነው። ስልክ ቁጥር 0972 08 68 68። እናመሰግናለን። እኔም አመሰግናለሁ። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ይሄንን ቢዝነስ ስንቃኝላችሁ ወይ ደግሞ ስንጠቅሟችሁ በጣም ደስ ብሎንና በመተማመን ነው። ምክንያቱም ይሄ ማሽን በጣም ትንሽዬ ማሽን ልክ እንደ ሳጥን ቁጭ ልናደርግ የምንችለው ወይ ደግሞ ትንሽዬ ቦክስ ብላችሁ ማሰብ ትችላላችሁ። በቀላሉ ከቦታ ቦታ መንቀሳቀስ የሚችል ትንሽዬ ማሽን ነው። ይህን ትንሽዬ ማሽን ስንጠቀም ደግሞ እዚህ ጋር የምታያቸው ነገራት ምንም የተወሳሰበ ነገር የላቸውም። ያ ማለት ለጥገና ብዙ አትቸገሩም ማለት ነው። ከዛ ደግሞ ግብአቱ ላይ ስንመጣ እነዚህን ግብአቶች ከውጭ ማስመጣት ከፈለጋችሁ ማስመጣት ትችላላችሁ። አይ ከውጭ አይደለም ሀገር ውስጥ ደግሞ ሪሳይክል አድርጌ መጠቀም እችላለሁ ካላችሁ ከሃይላንድ ራሱ ሪሳይክል ማድረግ የምትችሉበትን እድል ድርጅቱ ራሱ ማሽኖቹን ገጣጥሞ እያቀበላችሁ ስለሆነ ይሄ በጣም ትልቅና መልካም እድል ነው ብለን እናምናለን። እንደምታዩት ቅድም ስናወራ ነበር እነዚህ እቃዎች ቤታችን ውስጥ ጌጥ ሆነው ልንጠቀማቸው የምንችላቸው ናቸው። በደንብ ማንንም ይሄንን እቃ አይኑን ሳያሽ ይገዛችኋል ማለት ነው። ለሌላ ፐርፐዝ ከጌጣጌጥ አልፎ ራሱ በአክሰሰሪ ደረጃ እናውራ ከተባለ እነዚህን የመሳሰሉ ትንንሽዬ አክሰሰሪዎች ተበላሽተው ቆሞ ያሉ ማሽኖች ይኖራሉ። እነዚህ ማሽኖች እንግዲህ ብትገዙ እናንተ በጣም ውጤታማና ትርፋማ ትሆናላችሁ እያለን ፕሮግራማችንን በዚህ አጠቃለልን። አብራችሁን ስለቆያችሁ ከልብ እናመሰግናለን።